የህትመት ጥቆማ የዛሬውን የህትመት ጥቆማችንን ጀመርን። አብራችሁን ቆዩ። ከፍትህ መጽሔት ዳሰሳ ገጽ ላይ ካገኘነውና በተመስገን ደሳለኝ የአብይ መንገድ በሚል ርዕስ የቀረበ ጽሑፍ አለ። ለመግቢያ ክፍል ወደ እናንተና ቅርብና ቀሪውን ጽሑፍ ለእናንተ እንጋብዝ። በታሪክ ከተከሰቱ ጨካኝ መሪዎች መሃል የሚመደቡት ኡጋንዳዊው ኢዲ አሚን ዳዳ ቤተ መንግስት በገቡበት ሰሞን የነበራቸውን ቅቡልነት መምህርና ጋዜጠኛ ሪቻርድ ዳውደን አፍሪካ ኦልተርድ ስቴትስ ኦርዲነሪ ሚራክልስ በተሰኘ መጽሐፍ ሁነቱን እንዲያብራራዋል። ኢዲ አሚን ስልጣን መያዛቸው በህዝባቸው ዘንድ መነቃቃትን ፈጥሮ መጪውን ጊዜ ብሩህ አስመሰለው። እርሳቸውም በመላ ሀገሪቱ የዞሩ አማላይ ንግግሮችን አሽጎደጎዱ። አረጋውያንን ባህላዊ እሴቶች እንዲከበሩ ቀሰቀሱ። የሀገር ፍቅርን አብዝተው ሰበኩ። በይበልጥ ህዝባቸውን ለማስደሰት በተሰናባቹ ፕሬዝዳንት ሚልተን ኦቦቴ ዘመን በተሰደደበት እንግሊዝ ሀገር ህይወቱ ያለፈውንና ለንደን የተቀበረውን ፖለቲከኛ ፍሬድሪክ ሙታሴን በድን አካል ቤቱን እንደሚያመጡ በአደባባይ ቃል ገቡ። ዶድን ህዝባቸው ጎዳና ላይ ወጥቶ በተላላቅ ሰልፎች ምስጋና ያቀርብላቸው ኢዲ አሚንን ግዙፎቹ ሚዲያዎች ጭምር እንዳወደሷቸው በዘገባው አካቷል። ታዋቂው ፋይናንሻል ታይምስ ጋዜጣ የሳምንቱ ምርጥ ሰው ሲላቸው፣ ዴይሊ ቴሌግራም ደግሞ ከሌሎች የአፍሪካ መሪዎች በተለየ ሁኔታ አቆላብሷቸዋል። አፍሪካዊ ሁሉ ለእርካታ ቅርብ የሆነ ይመስል በትንሽ ነገር ይፈነጥዛል። መልሶ የሚያጣ ወይም ከታሪክ ያወቀ እንኳን የሆነበትን ረስቶ ዘመንን ካገነነው ገዢ ጋር ታንጎ ይደንሳል። ኡጋንዳ የሆነውም ያ ነበር። ጥያቄ 1. ኢዲ አሚን እንዲህ አይነት ድጋፍ ለሰጣቸው ህዝብ ምን አይነት ስራ ተከተሉለት? አብዛኛውን የሰራዊቱን አዛዦች አስገድደው በራሳቸው ጎሳ ተወላጆች ለመተካትም ሆነ የመንግስት ቢሮዎችን በተመሳሳይ መንገድ ለመጠቅለል ከወራት የዘለቀ ቆይታ አላስፈልጋቸውም። በዘረጉት መዋቅርም ከቀድሞ የከፋ ዘረኝነት የተጫነው አስተዳደር አንብረዋል። የሰውየውን ጠርዝ የረገጠ ጭካኔና ያደርሱት የነበረውን ስቃይ በብዙሃኑ ሮሮ የወደቀውን የቀድሞ ስርዓት እስከ ማስመኘት ደረሰ። ከዘጠኝ ዓመት በኋላም በለውጥ አማራጅነት የተደነቁ ኢዲ አሚን ከወንበሩም ከሀገሩም ተባረው ሊቢያ ሲገቡ፣ ሚልተን ኦቦቴ ደግሞ እንደገና ወደ ስልጣን ተመልሰዋል። ከአራት አስርታት በላይ መከራ ባዘነበው የቀዳማዊ አጼ ስላሴ አገዛዝ የተተካው ደርግ የታሪክ ምዕራፉን የቀየሩ ታላላቅ እርምጃዎችን ወስዷል። ዘውዳዊውን ስርዓት አፍርሷል። መሬት ላራሹን አውጇል። በጥቂት ከበርቴዎች የተያዙ የንግድ ተቋማትንና ንብረቶችን የመንግስት አድርጓል። ትርፍ ያላቸውን የከተማ መኖሪያ ቤቶች ወርሶ ለሌላቸው አከፋፍሏል። ማህየምነትን ለማጥፋት የእድገት በህብረት የውቀትና የስራ ዘመቻን አውጇል። በመጀመሪያው ዙር ለመሳተፍ ከዩኒቨርሲቲ ከሁለተኛና ከአንደኛ ደረጃ ትምህርት ቤቶች የተሰባሰቡ ከ300,000 የሚልቁ ዘማቾችን ለመሸኘት በተዘጋጀው የጃን ሜዳ ሰልፍም የለውጡ መሪ ተደርጎ የተወሰዱትን ኮሎኔል መንግስቱ ኃይለማርያም ቦታው ላይ ሲደርሱ በደስታ የተሞሉት ሰልፈኞቹ መሬት ባረደ ህብረ ድምጽ ቪቫ መንጌ እያሉ አወድሰዋቸዋል። በሲቃ ተውጠው አድንቀዋቸዋል። የመንግስት ሚዲያዎችም እንደተጠበቀው በወደቀው ስርዓት ይረባረቡ ዘንድ አቅጣጫ ተሰጥቷቸዋል። አዲስ ዘመን ጋዜጣ የአብዮታዊን መድረክ በሚል ስያሜ በከፈተው አምድም ፖለቲከኛውና ምሁራን ሐሳቡን ያለ ገደብ እንዲገልጽ ተፈቅዷል። ሀገሪቱ ተስፋና ደስታ ያረበባት መስላለች። ከደርጉ ጎን መቆም በአርበኝነት ተተርጉሟል። በጉምቶቹ ሊቃን ሳይቀር ተቀንቅኗል። ሽግግር መንግስት፣ ምርጫ፣ የተቋማት ግንባታ የሚሉ ድምጾች ቤተ አምልኮ እንደገባ ውሻ ግራ ቀኝ ተካልበዋል። ጥያቄ 2. መንግስቱ ኃይለማርያምና ጓዶቻቸው ወዶና አክብሮ ለተቀበላቸው ህዝብ ምን አይነት ስርዓት አነበሩለት? ምህላና ትጥቅ ትግል ተጋግዘው የደርግን ስርዓት አፈረሱት። ብሔርተኝነት በነዳው የገበሬ ጦር የተመሩት ወጣት ታጋዮች በግራ እጃቸው አልባንያን በቀኝ እጃቸው አሜሪካን ጨብጠው 4 ኪሎ ገቡ። እንደ ጊዜው ማደር ያስፈልጋቸው በረሃኞቹ አልባንያን ወደ ወደብ የታሪክ መዝገብ ከተው በቀኛቸው መቆመርን ያዙ። የመደራጀት መብት በይፋ ተረጋገጠ። ሐሳቡን በነጻ መግለጽ ሙዝ የመላጥ ያህል ቀለለ። ሴቶች በከፍተኛ ኃላፊነት ተሾሙ። በእስር ቤት የተሰቃዩ እንደ ወይዘሮ ታደለች ኃይለ ሚካኤል ያሉ ሰዎች ከያሉበት ታስሰው በሚኒስትርነት መሾማቸው በአዲስ ዘመን አብሳሪነት ተቆጠረ። ንጹሃን የፈጁ፣ ህዝብን የበደሉ፣ በጥፍ የተማቱ ተራ ሰዎችን ጭምር አድነው ለህግ በማቅረብ የፍትህ ጠበቅነታቸውን አስረገጡ። እስር ብርም ጉቦ በሉ። ያሉትን ትራፊክ ፖሊስ በመግደል የሙስና ጥላቻቸውን አስመሰከሩ። ከውስጥም ከውጭም ድጋፍ ተቸራቸው። አያሌ የተሰደዱ ምሁራን ለውጡን እናገዛለን በሚል ወደ ሀገር ቤት ተመለሱ። ከነዚህ አንዱ የሆነው ጉምቱ ፖለቲከኛ አንዳርጌ ጽጌ
ከሁለት አመት በኋላ የውሳኔውን ስህተትነት መረዳቱን በገለጸበት ነጻነት የማያውቅ ነጻ አውጪ መጽሐፍ የሚከተለውን አስፍሯል። በአዲግ አመራሩስ ከአዲስ አበባ ዩኒቨርሲቲ አንስቼ የማውቃቸው በእድሜያችንና በልማዳችን ተመሳሳይነት የአንድ ዘመን ልጆች ነን ብዬ የማስባቸው መለስ ዜናዊና ጓደኞቹን ያቀፈ ድርጅት በህልውና ከራይ ከኔ ይለያል የሚል እምነትን የሚያስዝ ምንም ምክንያት አልነበረኝም። መንግስቱ ኃይለማርያምና ግብራበሮቹ ከስልጣን ተወግደው ወንድሞቼን ጓደኞቼን በእስራትና በግርፋት ከሰቃዩበት የስንቱን ሀገር ወዳደም ካፈሰሱበት ቤተ መንግስት ውስጥ ራሴን ሳገኘው የተሰማኝን የሚያሰክር ስሜት አስታውሳለሁ። ከመንግስቱ ኃይለማርያም መኖሪያ ቤት ውስጥ ስብሰባ ተቀምጠን መለስ ዜናዊ ነጠላ ጫማውን አድርጎ የወታደር ኮፍያ ባናቱ ላይ ጭኖ የመንገን ባርኔጣ አገኘውhat ብሎ ከአንድ ክፍል እየተቀለደ ሲመጣ ማየት ብቻ ከፍተኛ ደስታ ሰጥቶኝ ነበር። ከተሰብሳቢዎቹ መሐከል የነበረው ኮሎኔል ኤፍሬም ኮሎኔል መንግስቱ አልጋ ላይ ተኝቶ ሲያቃጀው እንዳደረ ሲናገር በስብሰባው ላይ ከነበረ ሰው ጋር ከልቤ ስቄያለሁ። እንደዚያ እንደ ጉድ ሲፈሩ የነበሩ ሰዎች ተወግደው አለቃና ምንጅር የሌላቸው የሚመስሉ በቅርብ የማውቃቸው ሰዎች ተጭሶ ካለቀ የሲጋራ ቁራጭ የፈረፈሩትን ትንባሆ በደብተር ወረቀት እየጠቀለሉ እያጨሱ ሲቀልዱባቸው የሰማውለት በሞትም አይከፋኝ እንደነበር ለራሴ መናገሬን አስታውሳለሁ። አቶ መለስ ስልጣን በያዙበት በመጀመሪያዎቹ 2ና 3 አመታት ማህበራዊ መሰረታችን የሚሉትን የኢትዮጵያ አርሶ አደር ችግር ገጠር ድረስ በመግባት ድንጋይ ላይ ተቀምጠው በዋርካ ዙራ ስብሰባ ያዳምጣሉ፣ ይወያያሉ፣ ያጽናናሉ፣ ጥፋት የፈጸሙ ኃላፊዎች ላይ እርምጃ ይወስዱ እንደነበር ዘጋቢ ፊልሞች ያስታውሳሉ። ያኔ ለአቶ መለስ ያዷም ሆነ የሐሙሲት አርሶ አደር እኩል ነበር። ይበልጥ እኩል የሆነው ገና አልተገለጸላቸው። ብዙም ሳይቆይ የመሪነት ለዛቸው ጎምዝዞ ራዩም ጫንግፎ የበላይ ሰብአ ስርዓታቸው ክሱት ሆኗል። ማደንዘጃው ጠለፋው የዶክተር አብይ መንገድ የከረመ እዳ መርህ ይከበር ሌሎችን ባለድርሻዎች በሚሉ ርሶች የተጻፉ ጽሑፎችን በዚህ ስር ተካተውበታል እንድታነቡት ጋበዝን። አሁንም በዚሁ በፍትህ መጽሔት ዳሰሳ ገጽ ላይ ካገኘነውና በፕሮፌሰር መስፍን ወልደ ማርያም ማህበር በተሰኘ ርዕስ የቀረበ ጽሑፍ አለ። የፖለቲካ ፓርቲዎች ስብሰባ እኔን ክፉ ስጋት ውስጥ ጥሎኛል። ጠቅላይ ሚኒስትሩ የፖለቲካ ፓርቲዎች ቁጥር ከ81 ወደ 4 እና 5 ቢወርድ ይያለ መማጸኑ ይበልጥ አሰጋኝ። እኔ እንደሚመስለኝ የቋንቋም የሐሳብም አስተሳሰብም ነው በመናቆ ቋንቋ በመናቆ ባህል ውስጥ ሆነ ብንናገር ምናልባት ችግሩ የቀለለ ይሆን ነበር። ፓርቲ ምን ማለት ነው? ማህበር ማለት የጋራ ዓላማ ያላቸው ሰዎች ተሰባስበው የሚፈጥሩት ድርጅት ነው። ማህበር ዓላማ አለው፣ አለቃ አለው፣ ደንብና ስርዓት አለው። አባሎቹ ለማህበሩ ግልጽና የተወሰነ ግዴታ አለባቸው። ማህበሩም ለአባሎቹ የተወሰኑ መብቶችን ያጎናጽፋል። በተጨማሪም አባሎቹ በማህበሩ ዓላማ የተሳሰሩና የተዛመዱ ይሆናሉ። እኔ የማውቃቸው ማህበሮች ምናልባት በሶስት መመደብ ይቻል ይሆናል። አንደኛው መንፈሳዊ ዓላማ ያላቸው፣ የገንዘብ ዓላማ ያላቸው፣ ማህበረሰባዊ ዓላማ ያላቸው። መንፈሳዊ ዓላማ ያላቸው የምንላቸው በአምላክ ወይም በአንድ መልአክ ወይም በአንድ ሰማዕት ወይም በአንድ ጻድቅ ስም በየወሩ እየተሰበሰቡ ጸበልና ጽድቅ የሚካፈሉ ናቸው። የገንዘብ ዓላማ ያላቸው በተወሰነ ጊዜ እየተሰበሰቡ የተወሰነ ገንዘብ እያዋጡ በእጣ ለእድለኛው የሚያስረክቡበት እቁብ የሚበሉት ማህበር ናቸው። ሶስተኛው የማህበር አይነት የማህበረሰባዊ ዋስትና ለነለው የምንችለው ስለ ቀብርና ሌሎች ድንገተኛ አደጋዎች መቋቋሚያና መረዳጃ ነው። በገጠር በተለይ ቋሚ ያልሆኑ የትብብር ስራዎች አሉ። ለተለያዩ የግብርና ስራዎች ገበሬዎች በህብረት እየሰሩ ይረዳዳሉ። ከነዚህ ጥቂት ምሳሌዎች የሚከተለውን እንገነዘባለን። አንደኛ፣ ሰዎች ዓላማ ሲያገኙ ይሰባሰባሉ። ተመሳሳይ ዓላማ ይቀራረባል። መቀራረቡም ዓላማውን ለማራመድ ብልሃትን ይፈጥራል። ሁለተኛ፣ ዓላማውን ለማራመድ መደራጀት ግድ ነው። በዓላማው የሚያምኑ ሰዎች ይሰባሰባሉ፣ ግዴታቸውን ይመዘግባሉ፣ ጉልበታቸውን ያስተባብራሉ፣ ለተፈላጊው ነገር ሁሉ የማህበሩ ኃይል የሚሆን መዋጮ ያዋጣሉ። ሶስተኛ፣ ለማህበሩ ህልውና መስፋፋትና ጥንካሬ እድገትም ደንብና ስርዓት ይበጃል፣ ሹማምንትም ይሰየማሉ። አራተኛ፣ የበለጠ እድገት የሚያገኘው ማህበሩ ባመጣው ውጤት መጠን ይሆናል። ዓላማውን ተከትሎ የሚመጣውን የአባሎቹ መሰብሰብና ድርጅት መመስረት ውጤቱ በነጠላው ዓላማውን ማራመድ ብቻ አይደለም። አባሎቹን ያቀራርባል፣ ያዛመዳል፣ ዝምድናን ከማህበርተኝነት ይፈልቃል። ይህንን እንደ ተራ ነጥብ ልናየው አይገባም። አሁን በኢትዮጵያ ፖለቲካ የሚታየው በዘር ላይ የተመሰረተ ዝምድና ተፈልጎ ማህበሩ በዚያ የዘር ሐረግ ላይ ይተከላል። በሌላ አነጋገር ማህበር ከዘር ይፈልቃል።
ዘረኞቹና ጎሳዎቹ በየትኛውም እንደሚመሩ እናውቃለን። መንግስት የሚባለው ድርጅት ግን በየትኛው እንደሚመራ ለማወቅ አስቸጋሪ ነው። ብርቱካን ሚደቅሳ የሚመራው አዲሱ የምርጫ ቦርድ ምን እንደሚያመጣ አናውቅም። በፍትህ መጽሔት ማህበር ገጽ ላይ በእንዳለ ጌታ ከበደ ተጽፎ የቴድሮስ እንባ በሚል ርዕስ የቀረበ ጽሑፍ አለ። ለመግቢያ ክፍል ወደ እናንተ እናቀርብና ቀሪውን ለእናንተ እንጋብዝ። ኡቁ ደራሲ ብርሃኑ ዘሪሁን ተወዳጅ በሆነው በ1958 ዓ.ም ተመረተ በታተመውና የቴድሮስ እንባ በተሰኘው መጽሐፍ መላልሶ የሚያነሳት አንዲት አረጋለች የመንፈስ ውድቀት የምትል። ደራሲው ይህችን ሀረግ አለ ምክንያት አላተኮረባትም። የልብ ወለዱ መሰረት ናት። አጼ ቴድሮስ ለለውጥ በተነቃቁበት ዘመን ጎንደር በኢትዮጵያ ተወዳዳሪ ያልነበራት ከተማ ብትሆንም መውደቅ ጀምራ ነበር። ውድቀቷን በግንቦቹ ማርጀት ብቻ የሚወሰን አልነበረም። ደራሲው እንደሚነግረን ግንቦቹ አርጅተዋል፣ የባዶነት ቅዝቃዜም ሰፍኖባቸዋል። ሆኖም በንጉሱ ልቦና ከተማን ማስፋፋት፣ ሀገርን ማቀናትና ገባሪውን ማብዛት ውጫዊና ጊዜያዊ ችግር ነበር። ሀገሪቱን የበከላት ውስጣዊ ችግርም ነበር። ችግሩ የልማት አውታሮችን በመዘርጋትና የቤተ መንግስት አዝማሪዎችን ቀልብ በሚስቡ ድርጊቶች በመሳተፍ የሚድን አልነበረም፣ አይደለምም። በዚያን ዘመን በቀላሉ የማይታደስ የማይጠገን የመንፈስ ውድቀት በአየሩ ላይ አርብቦ እንደነበር ልቦለዱ ይነግረናል። በነገራችን ላይ ከብርሃኑ ዘሪሁን በፊትም ሆነ በኋላ በቴድሮስ ስም የተከየኑ ስራዎችን የተከታተልኩ ቢሆንም የብርሃኑን ግን ከማናቸውም አይበልጥብኝም። ቴድሮስ የተበከለውን የኢትዮጵያ አየር ለማደስ ብሉሽነት ለመጠገን በሚያደርግበት ሩጫ ላይ ታላቅነታቸውም ድቀት ውድቀታቸውም ተገልጦ የሚታይ ነበር። አሁን ራዩ የአጼ ቴድሮስም ይሁን የብርሃኑ ዘሪሁን በመጽሐፍ ውስጥ የተነሳው ይህ ሞት የተከፈለበት የመንፈስ ውድቀት ዘመን አይለውጤ የኢትዮጵያ ችግር መሆኑን እያስተዋልኩ ነው። ልቦለዱ የኢትዮጵያን ችግር ብቻ ሳይሆን የገጠማትን መከራ ለመቅረፍ ብቅ ብድግ የሚሉ ተራማጅ መሪዎች የሚገጥማቸውን ብርቱ ህመም ያሳያል። በዚያን ዘመን ጎንደርን ፈትኗት የነበረው የመንፈስ ውድቀት ዛሬ በሀገሪቱ ላይ ማርበቡን ያሳየናል። ወድቀናል፣ ደህነኛውን ከበሽተኛው መለየት ከብዶናል። ከወደቅንበት መንፈስ ቀና ያደርገናል ያልነውም አስተማሚ እሆናለሁ ብሎ በተፎካካሪ ፓርቲ የተደራጀው ራሱን በአስተማሚነት ወደ አሳማሚነት አሸጋግሯል፣ ተጋብቶበታልም። አህያን ስርዓት አስተምራታለሁ፣ ከአልጓ አውርጄ ወደ አምድ ስፍራዋ እመልሳታለሁ ይል የነበረ ፖለቲከኛ ጊደር ከአህያ ጋር ውሎ ተምሮ የመጣው ፈስ ብቻ ሆነ። ጽሑፉ አላለቀም፣ ይቀጥላል። እንድታነቡት ጋበዝን። በመጨረሻም በዚሁ ፍትህ መጽሔት ላይ መልካ ኢትዮጵያን አገኘን። በዚህ አምድ ክልሎችና ሁለቱ ከተማ አስተዳደሮች በቋሚነት ይዘገቡበታል። ክልሉን በተመለከተ መረጃ ያላችሁ ተወላጆችና ነዋሪዎች ለዝግጅት ክፍሉ በኢሜይል አድራሻችን ብታደርሱን መረጃውን አጣርተን ወደ አንባቢያን እናደርሳለን ይላሉ። ኦሮሚያ የሰልፉ አንድምታ፣ አማራ የግጭት መስመሮች፣ ሶማሌ የደህንነት ስጋት የፈጠራቸው ማህበራዊ ቅሬታዎች፣ ትግራይ የማህበራዊ ሚዲያ ተጽዕኖ፣ ደቡብ የደቡብ ምዕራቡ ሰሚ ያጡ ድምጾች፣ አፋር ከኢኮኖሚ ቅኝ ተገዥነት ባሻገር፣ ቤንሻንጉል የግጭት ዘላቂ መፍትሄ ፍለጋ፣ ጋምቤላ የአዲሱ አመራር ተንከባላይ ዕዳ፣ ሐረሪ የአመራር ለውጥ ወይስ የህግ መዋቅር፣ ድሬዳዋ የድሬዳዋ 40/40/20 የካቢኔ ሹመት ቀመር ዕዳ፣ አዲስ አበባ ክልል አልባ ተንሳፋፊዎች። እንድታነቡት ጋበዝን።